አንድ ጊዜ አንድ ሰውዬ ከመስኮት በኩል ሴትዮዋን አላት። ብቅ ስትል ባላገር ናት ኪሲንግ ለመጠጣት ስማት ሄደ። በስመ አብ ወልድ ወመንፈስ ቅዱስ ለተምረት ብላ ገብታ ከዛ በኋላ ትንሽ ቆይታ ምን እንደተሰማት አይታወቅም። በመስኮት ያልከው ያፋጨው ያልከው የታባቱ ሄደ ያልከው ገዳሙ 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 ሬስ መርጣለ ተመሸመዲ ቀኑንስ ጠላሁት በጠሃይ ብነዲ የአገሬ ልጅዬ ላኪብኝ ጤናሽ ጎኔኑ ጋ ተወጋው ቢበርደው ገላሽ ወዘውዘኛ ያስምተኛ ልሳ ውስቴን ገዘገዘው ነገር እንደ ቤሳ የአገሬ ልጅዬ ላኪብኝ ጤናሽ ጎኔኑ ጋ ተወጋው ቢበርደው ገላሽ አለዋለውና ነው ሲዘፍ ፈነ በጎንደር ንቀሳት ጌጥ እንጂ መይመለ ያነበ ያገሬ ልጅዬ ላኪብኝ ጤናሽ ጎኔኑ ጋ ተወጋው ቢበርደው ገላሽ ወዘውዘኛ ያስምተኛ ልሳ ውስቴን ገዘገዘው ነገር እንደ ቤሳ ውየው በጣም ጤነኛ ነኝ ይላሉ። ብዙ ዶክተር ነው አፕሮፕሬት ነው በጣም ጤነኛ ናቸው ተብሎ አንዳንድ ጊዜ መጽሐፍ ሲገልጡ ሚሰ የእውነታቸው ነው እንደዚህ ነው ይገልጡት ኖርማል ናቸው ተባለ። እንደዚህ ይላሉ በዚህ ይገልጣሉ። ናደውም ብራዳ ያነባሉ ማምን መጽሐፍ ቤታቸው ጣራ ግድግዳ ምናምን መጽሐፍ ነው ለካ ትንሽ እንትን አለችባቸው። ሐራም ነው መጽሐፍ ቤታቸው አይፈቀድም አይም ናቸው። ለልጅ ልጃቹ አባይ አስጠናይ ምን አባከይ ዝም ብዬ መጻፍ ዝም ብዬ መጻፍን አነባል። አባይ መጻፍ ታጉመጠም አጉመጠምጠው እንዴ ደሞ እንደዚህ እንደዚህ አባይ አቤት መጻፍን ተጨለግደው ጨረግደው ነው ያንቻበት። አንዴ ደሞ ምን እንዴት ሸውዷት ነው ትብክ ያለ አባይ ምን ያደርክ ነው መጻፍ ነው መጻፍ ማንበብ ነው ምን ያረከከ ያንበለበልኩት ነው ለበለብከው ለበለበው። ሰውየው ሻይ ቤት ሄዶ ሻይ ያዛል ሞባሽሩ ሲያመጣለት ወዛዲት አምላክ እንደዚህ አውራጣቱን እየነከረ ጠጡ ጋሽ ድሪንክት ወደኛው ዘማ የታምቦቹን እኮ ነክሮበታል አለ እሱ ተንከለገ ወደናናናና ነው ጠራ ሞባሽሩ ና ብርጭቆ ቀይርለት በሌላ ብርጭቆ አምጣለት አለ። እንደገና ሲያመጣ ፈይ ውስጥ አውራጣቱን እየነከረ ዱቅ ያረገ ናሲኒ ወንድም ሁለት ጊዜ መኮሻይ ስታመጣልኝ አውራጣትን እንደዚህ አርገ ሻውስ እየነከርከ ነው ያመጣልኝ አለ። አውሽ ደሽ ብርድና ከመጣኝ ሐኪሞች ሞቅ ያለ ነገር ውስጥ ከታተው ብለውኛል አለ። ሐኪሞች ተዘጠዘኛለች እና ሐኪሞች ሞቅ ያለ ነገር ውስጥ ክተተው ብለውኛል። ብብቱ ሰዓት ከተውም እንዲያል አዎ እዚህ ጋር እኮ ነበረ ለእርሶ ለሻይ ላመጣት ስል ለእርሶ ሻይ ላመጣት ስል አውጥቼ እዚህ ከተው ማን ሰው የሆነ ጎረምሳ ልጅ የደበደበ አስቸግሯቸው ለቀበሌ የጻፉት ደብዳቤ ነው እና ልክ እንደሳቸው በሳቸው ድምፅ ነው ማነብላቸው። ቃል ዕለተ ኪዳነ ምሕረት ለከፍተኛ 00 ቀበሌ 00 ፍርድ ሸንጎ አመልካች የሰፈር አዛውንት የአገር ሽማግሌ የሆንኩት ጭራሞ በረደድ የነጩኒ አባት የማመለክተው አንድ የክረምት አህያ የሚመስል ወደል ጎረምሳ ያደረሰብኝን በደል ነው። ጥጋቢያ ይባላል ጥጋቢያ ገላግል አጠመዳደሉ ዝሆን ሲያስመስለው ሳራ ይበላም እንጂ ሲፈጥረው በሬ ነው። እኔ ደካማ ሽማግሌ ነኝ ለለብስ ያድራለሁ ገዳም እገባለሁ ስል ከነ ኃጢአት የደብድቦ ገሎ ገሃነመ እሳት ሊከተኝ ከጭፍራው ከዳቢሎስ ጋር ሲማከር ከሌሊቱ 9 ሰዓት ጓደኞች አይተው ነገሩኝ። የሰፈራችን አድባር የድፍን ቀበናው ጋር ኃይልሽን በውስጥ ያክብ እየተንደርየ አናቱ ቋ ባደገው የባልጩ ትራሱ ይብለጨለይ ጀምር የፈረረብ ከጣራ በላይ ዘሎ
በካራቴ ቱቦን ነው መዘጋው። እኔ ቱቦ የለኝም ወበለው ያፈገፈኩ ቱቦ የለኝም ቀበሌ አስቀበረው እንደው እንዳሻ ብለው ቱቦን ዘጋዋለሁ ብሎ ከጣራ በላይ ዘሎ ያ የማይታጠብ ሸራጫማውን ባፍንጫ የሰርቢያ ወላጭብኝ ሶስት ጊዜ አስነጥሶኝ አፍንጫዬን ተቀጠ። በቃ ተወኝ በቃ ብዬ ቤት ያገብቻ አሁን ሰላም ኩነናል። ወዲህ ቡምቡም ይላል ቡምቡም ይላል ምን ይሻላል ይላል ጌቱ። 110 ኪሎ ናት ልፊያ ተወዳለች እንደው ለመሽሞንሞን እዘለኝ ትላለች። አቤት ሰውነቷ አካሏ መክበዱ እንዴት ይችላልሁ ጉዴ ፈላጉዱ። ቀልደኛ ዋልተኛ ጉረኛ ሸረኛ እያለች ጉዳረገችኛ ባፍንጫዬ ቅቤ ግታኝ እንድትጠጣ ትንቢለኝ ጊዜ ነፍሴ ልትወጣ ያለ ጨዋታ ነው በጌታ። አንድ ጨዋታ አላጫውታችሁን ባለፈው ሰርግ ቤት እጄ ነበር። አባቷ ይሄን ሁሉ ደግሽ መስፈን አለብኝ አሉ። በዛ ቀደም አንድ ጊዜ ዘፍኖ ያቁ ግዲም ይደረግሻል አይ ወረደ ሸንኮራ ወረደ ሸንኮራ ነው ወአመብዮ ወአመብዮ አብረከረከሽኝ ገባሽ ጉልበቴ እዚህ ውስጥ እኮ አብረከረከሽ ገባሽ ጉልበቴ ወዲህ አገሬ ላይ ወዲህ ጎረቤቴ እንደ ትንሿ ልጅ ስማ ነው ማሚቴ ወረደሽ ሸንኮራ አሳል መዝነው ትቱን በበይ ሳላወጣሽ አልጋ መምየው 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 ግጥሙ ስማቸው ደገኛ በሬውን ይሏል አጉቸው አትምጣልሽኝ ልመጣው ረስቸው ወልየመብየው። እናቴ ድንቄ ጨመዳ ትባላለች። ድንቄ ጨመዳ ጨመዳ ልመን ለመትዛ ትባላለች። ናይ ወለጋ ሰው ናት እናቴ። ወለጊናት እንዳለልኝ ነው የምትለኝ። ወዘወለድ በቃ ሌላ ዝርዝር አያስፈልግም እንዳለልኝ እንዳለ ነው የምትለኝ። ከዛ በኋላ ፊታውራሪ ግዛው ልጅ ወደ 8 ዓመት 5 ዓመት የሆነ 6 ዓመት ፊታውራሪ መሸሻ ግዛው የልይ ልጅ ተረፈ ግዛው ይባል ሰውዬ ኤሌመንተሪ ስኩል አስፋወስ ሲያስገባኝ የእግዚአብሔር እንግዲህ ስም መልአክ ያወጣል አሉ። እግዚአብሔር አስመልክቶት ይሁን ልመንህ አለኝ። የአባቴን ስም ግን ያው በታደሰ ልመንህ ታደሰ ማለት ፍሮም ኤሌመንተሪ ስኩል አንደኛ ክፍል ጀምሬ ማለት ነው። እዛ ህጋዊ ስሜ ልመንህ ታደሰ ወልደ ማርያም ነው። የቤት ስሜ ደግሞ እንዳለ ልኝ ወይ እንዳለ ታደሰ።